እነዚህን ቃላቶች በትክክል ማንበብ ወይም ፕሮናውንስ ማድረግ እንችላለን? እስኪ አብረን እናይ። የመጀመሪያው ምን ይላል? ክላይምብ ነው። ክላይምብ ብለን እናነባው ነው። ክላይም ብለን እናነባለን። ቢ አትነበብም ማለት ነው። ክላይም ክላይም ማለት ወደ ላይ መውጣት ማለት ነው። ሁለተኛው ኮምብ፣ ቢ አትነበብም። ኮም ብለን እናነባለን። ኮምብ ሳይሆን ኮም ብለን እናነባለን። ኮም ማበጠሪያ ማለት ነው። ሌላኛው ደግሞ ዴፕት አይደለም። እዚህ ጋም ቢ አትነበብም። ዴት እንላለን። ዴት እዳ ማለት ነው። ቢ ሳይለንት ነች፣ አትነበብም። የሚቀጥለው ደግሞ ዳብት አይደለም። ዳብት አንልም። ዳውት እንላለን። ዳውት ጥርጣሬ ማለት ነው። ይሄኛው ደግሞ ዳምብ አይደለም። ዳም እንላለን። ዳም ቢ ሳይለንት ነች ማለት ነው። ዳም ይሄኛው ደግሞ ሊምብ ሳይሆን ሊም ሊም እንላለን ማለት ነው። እጅና እግር ማለት ነው። ይሄኛው ደግሞ ናም እንላለን። ናምብ ሳይሆን ናም። ናም ማለት መደንዘዝ ወይም ደነዘዘ ማለት ነው። ይሄኛውን እስኪ እናንተ ሞክሩት እኔ ሳልል በፊት ማለት ነው። ቶምብ ነው። እንደምናየው ቶምብ ብለን እናነባለን። አይ አይደለም። ቱም ቱም ብለን እናነባለን ማለት ነው። መቃብር ማለት ነው። ይሄኛውን ሞክሩት እስኪ። ወምብ ነው። ወምብ ብለን እናነባለን። አይ አይደለም። ውም ውም ብለን እናነባለን ማለት ነው። ውም ቢ አትነበብም ማለት ነው። ቀጣዩስ ምን ይላል? ታምብ ነው። ታምብ ብለን እናነባለን። ኖ እንደዛ አይደለም። ፋም ፋም እንላለን ማለት ነው። ፋም ኦኬ። ፋም ማለት አውራጣት ማለት ነው። ይሄኛውንስ እስኪ ሞክሩት። ፕላምበር ፕላምበር ብለን እናነባለን። አይሆንም ማለት ነው። እንዴት ነው? ፕላመር ፕላመር እንላለን ማለት ነው። ኦኬ። የቦምባ ሰራተኛ። ይሄኛውንም እስኪ ሞክሩት። ሰብትል ነው ያላችሁት? ሰብትል አይደለም። ሳትል እንላለን። ቢ ሳይለንት ነች፣ ቢ አትነበብም። ሳትል ብለን እናነባለን። ፍቺው ስውር ማለት ነው። እስካሁን ያየናቸው ሳይለንት ቢ በመባል ይታወቃሉ። ቢያቸው ወይም ሌተር ቢ የሚባለው እየተነበበ አይደለም ማለት ነው። እስኪ ይሄኛውንስ እንዴት ነው የምናነባው? አንቾር ነው። አንቾር ብለን ነው የምናነባው። አይ አንከር ብለን እናነባለን። አንከር አንከር እንላለን ማለት ነው። ይሄኛውስ? ቻዮስ ነው። ቻዮስ ብለን እናነባለን። ኖ ኬዮስ ኬዮስ። ይሄኛውስ? ቻራክተር ነው። ቻራክተር ብለን እናነባለን። አይ እንዴት ነው ታዲያ? ካራክተርስ ካራክተርስ ብለን እናነባለን ማለት ነው። ይሄኛውስ? ኬሚካል ነው። ኬሚካል ብለን እናነባለን። ኖ ኢትስ ኬሚካል ኬሚካል ብለን እናነባለን። ይሄኛውስ? ኤቾ ነው። ኤቾ ብለን እናነባለን። ኖ ኢኮ ኢኮ። ይሄኛውስ? ሃወር ነው። ሃወር ብለን እችን እናነባታለን። ነው ኢትስ አወር አወር ብለን እናነባለን ማለት ነው። ይሄኛውስ? ሜካኒክ ብለን እናነባለን። ሜካኒክ ብለን ነው። አይ ሜካኒክ ሜካኒክ ብለን እናነባለን ማለት ነው። ይሄኛውስ? ስኩል ነው። ስኩል ብለን እናነባለን። ኖ ኢትስ ስኩል ስኩል። ይሄኛውስ? ችሮም ነው። ችሮም ብለን እናነባለን። ኖ ኢትስ ክሮም። ኤስ አርኪቴክት ነው።
architect ብለን እናልባለን ነው architect architect s h ነው h ብለን እናልባለን ነው egg egg ehnyas monarchy ነው አይ monarchy እንላለን ማለት ነው monarchy ስለዚህ አሁን ያየናቸው silent h በመባል ይታወቃሉ h later እየተነበበ አይደለም ማለት ነው እና የዛሬ ክፍላችን ይሄን ይመስላል በቀጣዩ ክፍል በሌላ ቶፒክ እስክንገናኝ ድረስ have a wonderful time